ምናልባት በወፍ በረር ኢትዮጵያ አየር መንገድ ጋር ተያይዞ ከሰሞኑ እየተነገሩ ያሉ ጉዳዮችን ለመግለጽ ያህል እንደምታውቁት ታሪካዊ ጠላታችን ግብፅ ናት። ግልጽ ነው፣ ግብፅ ታሪካዊ ጠላታችን ናት። በዚህ የሚከራከራለ? ግብፅ ኢትዮጵያውያን በአንድ ጀንበር ብናልቅ፣ ሀገሪቷ ብትነድ፣ ኢትዮጵያ ብትጠፋ ሁልጊዜ ደስታ የሚሰማት ይህን ለማድረግ ያላሰለሰ ጥረት የምታደርግ ሀገር ናት። ታሪካዊ ጠላታችን ግብፅ ናት። ይሄ ሁሉም ኢትዮጵያዊ እነሱ ኢትዮጵያ ታሪካዊ ጠላታችን ናት ብለው ሁሉም ሰውነታቸው ላይ ከመነቀስ ጀምሮ ልጆቻቸውን እስከ ማስተማር ጀምሮ ከደረሱ እኛ ኢትዮጵያውያን ማንደራደርባት ግብፅ ታሪካዊ ጠላታችን ናት። ይህን ኮምፕሮማይዝ ለማድረግ ይህን ለማስረዳት የምትመጣ ሰው መኖር የለብም። ህፃናቶች ስታድጉ ከልጅነታቸው ጀምሮ ስታድጉ ግብፅ ታሪካዊ ጠላታችን መሆናችንን እያወቋችሁ ማደግ አለባቸው። ወላጆች ትልቅ ኃላፊነት አለባቸው። ሰው ከግብፅ ጋር ተያይዞ የሆነው ነገር ምንድን ነው? እንደምታውቁት የኤርትራ መንግስት ከዚህ ቀደም የኢህአዴግ መንግስት ከውስጥ መጣ በተባለ ለውጥ ተፈረካክሶም ይሁን ከላይ መጣ ከውስጥ እናንተ የፈለጋችሁትን በሉ፣ ኢትዮጵያና ኤርትራ ሰላም ካወረዱ በኋላ የኢትዮጵያ አየር መንገድ ወደ አስመራ በረራ ያደርግ ነበር። ከጦርነቱ በኋላ በተለይ ከፕሪቶሪያ ስምምነት ማግስት ግን የኤርትራ መንግስት በኢትዮጵያ ላይ ዳግም ፊቱን ቋጥሮ ነበረ ማለት የኤርትራ መንግስት ወይም ደግሞ ኢሳያስ አፈወርቄ ወደ ካይሮ ከዚህ ቀደም ከአዲስ አበባ አስመራ፣ ከአዲስ አበባ አስመራ ሻይ ለመጠጣት ለመንሸራሸር ለሁሉም ነገር ወደ አዲስ አበባ ይመላለሱ ነበረ። ከፕሪቶሪያ ስምምነት ማግስት በኋላ ግን ኢሳያስ አፈወርቄ መመላለሻ ያደረጉት ካይሮ አስመራ፣ ካይሮ አስመራ ነው። ከዚህ ከካይሮ መልስ የኤርትራ መንግስት ሀዳስ በተባለ ጋዜጣ ከዚህ ቀደም ሲያወድሰው የነበረውን የኢትዮጵያ አየር መንገድ ከዚህ ቀደም በደብዳቤ እባካችሁ ከፍተኛ የሆነ ፍላጎት ስላለ አንደኛ ከፍተኛ አውሮፕላን ወይም ደግሞ ከፍተኛ ስፋት ያለው አውሮፕላን መድቡልን ከአዲስ አበባ ወደ አስመራ የሚጓዝ፣ ሁለተኛ የበረራውን ቁጥር ጨምሩልን ብለው በደብዳቤ ጠይቀው ነበር። ግብፅ ደርሰው ከተመለሱ በኋላ ግን ሀዳስ በተባለ የምናገኝበት መንግስታቶች በሄዱ ቁጥር ያልተናወጠ ምናከብረው ምንወደው አየር መንገድ ነው። ከነ ችግሩ ጸሐፈ ትእዛዝ አክሊሉ ሀብተ ወልድ ጃ ኃይለስላሴ አስቀምጠውልን ካለፉ ትልቅ ተቋማቶች ምናከብረው እንደ አይናችን ብለን የምንጠብቀው አንዱ ኢትዮጵያ አየር መንገድ ነው። ይህን ስል ክፍተት የለበትም እያልኩኝ አይደለም፣ ድክመት አለበት፣ ብዙ የማናጅመንት ችግር አለበት። የሞቃዲሾ መንግስት የኢትዮጵያ አየር መንገድ ዜጎችን እያጉላላ ነው በሚል ተመሳሳይ የሆነ ከኤርትራ መንግስት ጋር ተመሳሳይ የሆነ ደብዳቤ ጽፎ ሰምታችኋል። ካልሆነ ከመጪው አርብ ጀምሮ የኢትዮጵያ አየር መንገድ በግዛት ክልሌ እንዳይበር አድርጋለሁ አሉ። ምክንያታቸው ምንድን ነው? እናንተ ለሶማሌላንድና ለሞቃዲሾ የሰጣችሁት የይለፍ ቃል ወይም ደግሞ ኮድ የተለያየ ስለሆነ ይህን አንድ ማድረግ አለባችሁ በሚል እንዲሁም ደግሞ አንዳንድ ማዋከቦች አሉ በሚል ዳይሬክት ኮፒ ፔስት ከአስመራው መንግስት ከአዳስ ጋዜጣ ጋር የሚመሳሰል ቅሬታ አቅርበው ነበር። ይህንን በአንክሮ የሚተነትኑ ሰዎች ፈጠን ብለው እናንተን ለማስገባት ነው። ይህንን በአቪየሽን ጉዳይ ላይ አካበተ ልምድ ያላቸው ሰዎች የሀገር ፍቅር፣ የሀገር ህልውና፣ የሀገር ጉዳይ ግድ የሚሰጣቸው ሰዎች የሚናገሩበት ቶናቸው ምንድን ነው? ግብጾች ቀጠናውን አሁን ወታደር እያሰፈሩ ነው፣ ሶማሊያ አካባቢ፣ ኤርትራ አካባቢ። እነሱ በተለይ ሆርን ኦፍ አፍሪካ የኢትዮጵያን ጎረቤቶች በሙሉ በራሳቸው አየር መንገድ የመሙላት አጀንዳ እንዳላቸው ነው የሚነገረው። ይህ ደግሞ ምንድነው? በጊዜ ሂደት የኢትዮጵያ አየር መንገድን ከገበያ ለማውጣት እና ኢትዮጵያ አየር መንገድን ስም በማጥፋት ሂደት ውስጥ መግባታቸውን ብዙዎቹ ሲናገሩ ሰምታችኋል። አሁን ይሄ በሆነበት ሁኔታ ነው የኢትዮጵያ አየር መንገድ በአንዲት በሶማሊያዊት ጉዳይ ላይ እነ አልጀዚራ እነ ቢቢሲ የዘገቡትን ሰምታችኋል። አሁን የራሳችን ዜጎች የኢትዮጵያ አየር መንገድ ላይ ኪድናፕ ተደርጌያለሁ እንዲሆኛለሁ ብለው ሲናገሩ ይኸው እኛ ያለው ነገር ምን ተሳሳተ እንዴ ብለው ለእነሱ መንገድ መክፈት ነው። ለእነሱ በትራቸውን ድንጋያቸውን እንዲወረውሩብን ማድረግ ነው። ይሄ ኃላፊነት የጎደለው ተግባር ነው የሚሉ ወገኖች አሉ። እኔም ያስማማኛል። በሰዓቱ የነበረው ነገር ትልቅ ስህተት ተሰርቷል። ትልቅ ስህተትም ስለተሰራ የፌዴራል መንግስት የፌዴራል ፖሊስ ክስ መስርቷል። የኢትዮጵያ አየር መንገድ ሲጀመር የኢትዮጵያ አየር መንገድ ለምንድን ነው እንዲህ ያለ አጣብቂኝ ውስጥ የገባው? ለምንድን ነው በተለይ የዶሜስቲክ ፍላይቶች መስተጓጎል፣ መዋከብ የሚበዛባቸው ካላችሁ ከዚህ ቀደም እንደነገርኳችሁ ኢትዮጵያ ውስጥ ጦርነት እየተካሄደ ነው።
አማራ ክልል ላይ ጦርነት እየተካሄደ ትግራይ ክልል ላይ ያለውን ያዝለቀቅ የሚያደርገው ነባራዊ ሁኔታ እያያችሁ ኦሮሚያ ክልል ላይ ይሁን ያለውን ነገር እያያችሁ የየብስ ትራንስፖርት ማለት የመኪናና የባቡርን ትራንስፖርት የሚጨምር ነው። የየብስ ትራንስፖርት ከሞላ ጎደል ተቋርጦ ባለበት በዚህ ሰዓት ብቸኛው ዜጎቻችንን ከቦታ ወደ ቦታ የሚያጓጉዘው የኢትዮጵያ አየር መንገድ ነው ማለት ነው። ጫና አለበት። ብዙ ጊዜ ኦቨርቡኪንግ አለ። ፕሌኖች ውስን ሊሆኑ ይችላሉ። ባህሪ ስነምግባር የጎደላቸው ተሳፋሪዎች ሁሉ ሊመጡ ይችላሉ። በባስ ትሳፈራለህ። አሁን በባስ ለምሳሌ ከአዲስ አበባ ወደ መቀሌ መሄድ ትችላለህ። ስለዚህ በባስ መኪና የነዳ መሄድ ካልቻል ብቸኛው ትራንስፖርት የኢትዮጵያ አየር መንገድ ነው። ስለዚህ የኢትዮጵያ አየር መንገድ ደግሞ ከየብስ ትራንስፖርት ተሰዶ የመጡ ተሳፋሪዎችን ለማስተናገድ የሚገደድ ከሆነ እንዲህ ያሉ ነገሮች ሊፈጠሩ ይችላሉ። ስታተስኮ ያለውን ኢንቫይሮንመንት ያላችሁበትን ኢንቫይሮንመንት አንደርስታንድ ማድረግ አለባችሁ። ኢትዮጵያ አየር መንገድ በተለይ የዶሜስቲክ ፍላይት አሁን በቃ ባስ ነው የሆነው ማለት ነው። አሁን በኢትዮጵያ አየር መንገድ ሁሉም ከሐዋሳ አዲስ አበባ በባስ በኢትዮጵያ አየር መንገድ ነው የምትሄደው። ወደ ባህር ዳር ብትሄድ በአየር መንገድ ነው። ወደ መቀሌ ብትሄድ በአየር መንገድ ነው። ምክንያቱም ሴፍ ስላልሆነ። በዚህ ሁሉ ጫና ውስጥ ያለ ተቋም ከሆነ ነገሮችን ከግምት አስገብታችሁ አንዳንድ መዋከቦች ቢኖሩ፣ የፍላይት ዲሌ ቢኖር፣ መስተንግዶ ያን ያህል ባይሆን አንደርስታንድ መረዳት አለባችሁ ብዬ አስባለሁ። በተረፈ በደሎች የሉም አይደለም። መዋከቦች እንኳን ቢኖሩ ይህንን ይዛችሁ ቅሬታችሁን በሶሻል ሚዲያ ላይ መጻፍ ትችላላችሁ። ላይቭ ገብታችሁ ከህዝብ ጋር መወያየት ትችላላችሁ። ብዙ መንገዶች አሏችሁ። እዛ ገብታችሁ ግን ላይቭ ላይ ሆናችሁ ምናገር ግን ይሄ አሳፋሪ ነው። አሳፋሪ የሚያደርገው ምን አለ መሰላችሁ? አሳፋሪ የሚያደርገው ደግሞ እንዴ ቆይ እናንተ አሁን በፕሌን ስትሄዱ ማለት ነው፣ በፕሌን ስትሄዱ የመጀመሪያው ነገር ሴፍቲ ነው አይደል? አሁን ለምሳሌ ፕሌን ውስጥ ገብታችሁ የአየር ተቆጣጣሪዎች ወይም ደግሞ የአየር መንገድ ሰራተኞች አደጋ የሚመስል ነገር አለ የሚል ጥርጣሬ እንኳን ቢናገሩ እኮ ሽር ብላችሁ ነው መውረድ ያለባችሁ አይደል? እንኳን ሊከሰከስ ይችላል የሚል ዜና ሰምታችሁ፣ መብረር አይችልም የሚል እንኳን ዜና ሰምታችሁ በአየር መንገድ በፕሌን የሚሄድ ልምድ ያላቸው ሰዎች እኮ ስጋት እንኳን ዜና ከሰማ ጎመን በጤና ብለህ ነው የምትወርደው። ልክ አይደለም? ይሄ አይዶን ነው። እኔ እንዴት ያለ አእምሮ እንደዚህ ሊያመነጭ እንደሚችል አላውቅም። ይሄዳል ብለህ አይደል እንደ ጫንከን እንደ ከኛ በፊት ሁለት አውሮፕላኖች ሄደዋል፣ ደርሷል፣ ቴክስት ደርሷል። ይከስከስ እንደ ይከስከስ። ይሄዳል ብለህ አይደል እንደ ጫንከን። ይሄ እኔ እንጃ። አለማወቅም የተወሰነ ገደብ ሊኖረው ይገባል እንጂ እንደዚህ ታጥቦ የተቀሸረ ደረጃውን የጠበቀ ግን ዶማ መሆን የለብህ። በፈለገ ቢሆን ታጥበ የተቀሸርክ ዶማ መሆን የለብህ። ከማን እንደ ይከሰከሳል እየተባልክ እንደውም እንዲህ መናገራቸው ራሱ ጭንቁ ስለገቡ ይመስለኛል የኢትዮጵያ አየር መንገድ ሰዎች። በቃ ይከሰከሳል ካሉ እኮ ለአንተ አይደለም የሚሄዱት፣ የሚቀሩትም ለአንተ አይደለም፣ ቢዝነሳቸው ነው። አይሄድም ትከሰከሳለህ የሚል ነገር ሰምተህ አይደለም። አጠራጣሪ ነገር እንኳን ካየህ ከአንተ በፊት ከሄዱ ሰዎች አጠራጣሪ ነገር ከሰማህ፣ ፕሌኑ ሼክ ያደርግ ነበር፣ ኧረ አየሩ ጥሩ አይደለም ከተባለ እንኳን በራስ መውረድ እኮ አለብህ። ሽር ብለህ ነው መውረድ ያለብህ ማይ ፍሬንድ። ሰገጤ እያፈመስን እንዴት ነው? እስከ መቼ ነው የሚዘለቀው? ሰገጤ እያፈመስ፣ ሰገጤ እንደገና ኦፒኒየን ሊደር እየሆነ፣ ሰገጤ ተጽዕኖ ፈጣሪ እየሆነ ትክክል አይደለም። ይሄ ትክክል አይደለም። እባካችሁ እናንተም ብትሆኑ ቢያንስ ሁሉንም ነገር ችላችሁ እንዲህ ያሉ ሰዎች ተጽዕኖ ፈጣሪ እንዳይሆኑ መከላከል አለባችሁ። ትልቅ የኃላፊነት አለባችሁ። ካልሆነ እንደ ሀገር ነው የምንዋረደው። አሁን ከዚህ ውርደት የሚያመልጣለ ከበደ፣ ከዚህ ውርደት ታመልጣለ። ኢትዮጵያውያን ሊነሳ የነበረ ፕሌን በአደጋ ምክንያት አይበርም፣ የአየር ነገሩ የአየር ነባራዊ ሁኔታው ጭጋጋማ ነው ተብሎ ውረዱ ሲባሉ አንወርድም አሉ እኮ ነው ተብሎ የሚዘገበው። እንዴት በ21ኛው ክፍለ ዘመን እንደ ድንጋይ ዘመን ሰዎች እናስባለን? ጎበዝ፣ ይሄ የሁላችንም ውርደት ነው፣ መስተካከል አለበት። ይሄን ካልኩኝ በኋላ ለልጁ ፌርነስ፣ ልጁ ከዚህ ቀደም እንዲህ ያለ ነገር ውስጥ የገባ ልጅ አይደለም። መጀመሪያ በአሪፉ ጥፋቱ ይነገረዋል። ይሄ ውርደት ነው። በዚህ ጉዳይ ላይ ማንም ልትደራደር አይገባም። ይሄ አንጋፋ ተቋማችን ነው፣ ልናከብረው ይገባል። ኢትዮጵያ አየር መንገድ እናከብራችኋለን። ከነ ድክመታችሁ እንወዳችኋለን። በጣም ብዙ ጥፋቶችን ታጠፋላችሁ። ነገር ግን የሀገር አለኝታ ናቸው። መንግስታቶች ሄደው መንግስታቶች በመጡ ቁጥር ያልተቀየራችሁ በአፍሪካ ተቀዳሚ በዓለምም ተቀዳሚ ተመራጮች ናቸው። እናመሰግናለን። ኢትዮጵያ አየር መንገድ የሁላችንም አምባሳደር ነው። ኢትዮጵያ የሚለውን ስም ባንዲራውን ስታይ አየር ላይ ልብህ በደስታ ሊንሆለል ይገባል።
የማንም አይደለም። ዛሬ በብልጽግና ሄዳል፣ ድርግም ወርዷል፣ ተፈሪ መኮንንም ሄዷል፣ ኢህአዲጎችም እንደዚህ ሆኗል። አሁን ያለውን ብልጽግና ሄዳል። ኢትዮጵያ አየር መንገድ ግን እንዳለ ይቀጥላል። እየሰማህ ነው። ከማታ የማታ ከሁለተኛ ክፍል አቋርጠህ መጥተህ ሀገርንና ህዝብን የሚሸረሽር ነገር ላይ አትሳተፍ። ይሄ ሁላችንም በአንድ አይናችን በመፍራትና በመንቀጥቀጥ ልንጠብቀው የሚገባ ትልቅ ተቋማችን ነው። እናከብራችኋለን። ይህን ካልኩኝ በኋላ ግን ይሄ ልጅ በግል ባህሪው ክፋት ነገር ውስጥ የገባ ልጅ አይደለም። ከዚህ ቀደም እንደዚህ ይቆረጥ ይፋፋም ይውደም የሚባሉ አእምሮ የጎደላቸው ሰዎች የሚያደርጉትን ነገር ሲያደርግ የታየ ልጅ አይደለም። በስነ ምግባሩ እንደዚህ ከሽብርተኞች ጋር ወይም ደግሞ ከአንጃ ቡድኖች ጋር ራሱ ይከሰከሳል ሲባል ይከስከስ የሚል አእምሮ ያለው ልጅ ከሽብርተኞች ጋር በረቀቀ መንገድ አስበው ይሻገራል ያስባል የምትሉት ልጅ አይደለም። ምስኪን ነው። በቃ ልጁ አለማወቅ ነው። እንደውም የእሱ አለማወቅ 101 የሚባለው ደረጃ ነው። አለማወቅ 101 ላይ ያለ ልጅ ነው። ስለዚህ ይሄን ምስኪንነቱን አይታችሁ፣ ይሄን ጨዋነቱን አይታችሁ ኮመንት ላይ ነው ሰዎች ናቸው ያሳብዱት። በቃ አይዞ፣ ከጎንህንን፣ አይዞ፣ በርታ፣ ይፋፋም፣ በቃ አለንልህ። አንዳንዱ እኮ አለንልህ የሚለው እኮ ዲሲ የሆነ መኪና ውስጥ ቁጭ ብሎ እኮ ነው። ዲሲ ቡና የጠጣ ይጽፋል፣ አይዞ ጆን አለውል ይላል። እሱ ያለው ወይ ዲሲ ነው ወይ የቶሮንቶ ነው ወይ ሲድኒ ነው። ልጁ ያለው አዲስ አበባ ነው። አለውልህ፣ በቃ ሀገር ትነዳለች፣ አይዞ የሚለው ነገር ብሔራዊ ስሜቱን አነውልውሎት ባለማወቅ በምስኪንነት ቁም ነገር በምስኪንነት ያደረገው ነገር መሆኑን ከግምት አስገብታችሁ ቅጣቱን እንድታቀሉለት እንደ አንድ ኢትዮጵያዊ ግለሰብ ይሄ የኔም ውርደት ነው፣ የሁላችንም ውርደት ነው። አስተማሪ የሆነ ቅጣት ግን እንድትቀጡት ስል አንድ ሀሳቤን እሰጣለሁ። አስተማሪ የሆነ ቅጣት በማህበራዊ ጉዳይ ላይ ገብቶ እንትን እንዲል ያለውን ሶሻል ሚዲያ ተጠቅሞ የኢትዮጵያ አየር መንገድን ድጋሚ የገጽታ ግንባታ እንዲሰራ አስተማሪ የሆነ ቅጣት ብትቀጡት ስል አስባለሁ፣ ወይም ደግሞ ሀሳቤን ደመድማለሁ። ከዚህ በኋላ ለምትገቡ ሰዎች እድል ሰጣለሁ። እየገባችሁ ምን ተሰማችሁ የሚለውን እሰማለሁ። ከዛ መደበኛ ፖለቲከኞች ይገባሉ። በዚህ ጉዳይ ላይ የተወሰነች ደቂቃ ይሄዱበትና ፖለቲካዊ ጉዳዮችን እንተነትናለን። ግልጽ ነው። ሰምተሃል፣ የተናገርኩትን ሰምተሃል። ብሔርተኛ፣ የዜጋ ፖለቲካ አቀንቃኝ፣ የግል ተወዳዳሪ፣ ሰምታችኋል። ፖለቲካ ውስጥ የሌላችሁ የሃይማኖት ሰዎች፣ አንቄዎች፣ ጌመሮች ሰምታችኋል የተናገርኩትን። ግልጽ ነው። ጥያቄ ካለ ጠይቁኝና በአንድ ደቂቃ ውስጥ የእናንተን ጥያቄ መልሼ ሰው አስገባለሁ። እሺ፣ ምንም ማለት ነው። አስተማሪ ቅጣት፣ ያው ቅጣት እኮ ለማስተማር ነው። የሞት ፍርድን ብትፈርድ፣ እድሜ ልክን ብትፈርድ፣ 20 ዓመትን ብትፈርድ፣ አላማው ቅጣት ማስተማሪያ ነው። ስለዚህ አስተማሪ የሆነ ቅጣት ሲባል አስተማሪ ማለት ነው እንጂ ምርመራው የፖሊስ ነው። ምርመራው የፖሊስ ነው። ፖሊስ ራሱ መርምሮ ግን የልጁ ባክግራውንድ ሶሻል ሚዲያ ላይ እስከማቀው ድረስ እንደዚህ ያለ ልጅ ነው፣ እንደዚህ በጣም በረቀቀ መንገድ በጣም ተራቆ ምናምን አስበው ምናምን አይመስለኝም። አለማወቅ ነው። ኮመንተሮች ናቸው ያሳሳቱት። ኮመንት የሚጽፉ ሰዎች ቴዲ አንተ ድድድድ አመለጠኝ። ኮመንቶች ለኔ ቴዲ አንተ ቴዲ የትኛው ህግ ነው? በሰማነው መረጃ ደነቀርከን። እሺ ጆሮን ሌላ ለእኔም ታነሱ ጥያቄ አለ። ዱቄት ይቀባ የሚል አለ። ዱቄት ይቀባ የሚል አለ። አንዳንዶቻችሁ ደግሞ እንዲህ ያሉ ውርደቶችን ከተማና ክፍለ ሀገር ጋር ከመወለድ ጋር የምታያዩ ሰዎችን አይቻሉ። ይሄ ትክክል አይደለም። ይሄ ራሱ አለማወቅ ነው። ገጠር መወለድህ ገገማ አያሰኝህም። አዲስ አበባ መወለድህ አራዳ አያሰኝህም። ግልጽ ነው። መሀል አዲስ አበባ ላይ ተወልዶ ስንት ሰገጤ አለ። መሀል አዲስ አበባ ላይ ተወልዶ ደግሞ ዓለም አቀፍ ስንት አራዳዎች አሉ። ስለዚህ ንቃተ ህሊና ነው።
ይሄዳል ብለ አይደል እንዴ ጫንከን አንወርድም ያለ አዲስ አበባ ልጅ ነው። ስለዚህ ይሄ ክፍለ ሀገር ወይ አዲስ አበባ ከመወለድ ጋር ሳይሆን ጾላባት ንቃተ ህሊና ከንቃተ ህሊና ጋር የተያዘ ነገር ስለሆነ እሱን ታሳቢ ብታደርጉ። ሌላው ብሔርተኞች ይህን ጉዳይ ከብሔር ጋር ለማያያዝ ብዙ ሞክረው ነበረ፣ ብዙ ስበው ነበረ። አይ ቲንክ ቀዳዳ አላገኙም መሰለኝ፣ የሆነ ነገር እየቦረቦሩ ነው፣ ምንም ፍንጭ አላገኙም። ብሔርተኞች ከብሔር ጋር አታያይዙት ፖሊስ ይህን ነገር። እሺ ሌላ ጥያቄ አለ። መንሱር ጊፍት እየሰጠው ነበረ። አይ ዶንት ኖ እኔ እሱን አላየሁም፣ ግን ከዮኒ ጋር ከዮናስ ጋር ተያይዞ የተነገረውን ነገር እኔ የታዘብኩት ልንገራችሁ። ዮናስን እናንተው ናችሁ ሄዳችሁ ከፍራውል ጋር የተጫወተ በነበረበት ሰዓት ዮናስ ዮኒ ዮኒ ብላችሁ ልጁ በማያውቀው ጉዳይ ላይ የከተታችሁት እናንተ ናችሁ። ሲሄድም ልጁ እኔ እስኪ ይመስለኝ አሁን ዮኒ ቆይ አንድ መድረክ ላይ እናወራለን። እርግጠኛ ሆኜ የምነግራችሁ ሀይገረባስ ውስጥ የተፈጠረ ጭቅጭቅ መስሎታል ዮናስ። ሀይገረባስ ውስጥ የሚጨቃጨቅ መስሎት ነው እንጂ ከዛ በኋላ ነው ፕሌን ውስጥ እንደሆነ እያወቀ የመጣውና ላጥ ብሎ ወጣ። መጨረሻ ላይ ማየታችሁ ከሆነ እንጂ መጀመሪያ ላይ እኔ ሁለተኛ እንደ ልጁ እንትን የግል ጸብ ነው የሚመስለው እኮ ስፔሲፊካሊ ከጆን ጋር ጉዳይ ኖሯቸው ውረድ አትውረድ ነው እንጂ የሚመስለው። ጭጋጋማ አየር ስለሆነ መብረር አንችልም ሲባል ይሄዳል ብለህ ነው የጫንከን በሚል ክርክር መሆኑ አውቆ ተገንዝቦ ነው ብዬ አላስብም። እሱም ከፍራውል ጋር ከነበረው ቆይታ አጠናቆ ወረዛ ሲሄድ ነው እኔ እንግዲህ ተረዳሁት ይሄንን ነው። ሌላ ምን አለ? ሌላ ሁለት ዓመት ነገ የት ፍርድ ቤት ነው የሚሄደው? እሺ መጀመሪያ አራት ሰዎችን አስገባለሁ፣ አርበኛው ከዛ ወደ ፎር ኦል አንዴ አራት ለእናንተ ላስገባና አድርጉልኝ። ኦኬ እዚህ ጋር አራት አለ። ሚውት አድርጉልኝ። ሞዴሬተሮችን አወዳድሬ መቅጠር ፈልጋለሁ። ይህ ማስታወቂያ ከወጣበት ጊዜ ጀምሮ ያካበተ የሞዴሬተርነት ልምድ ያላችሁ ሰዎች ማስረጃችሁን በመያዝ በየትኛውም ፖለቲካ ውስጥ ያልገባችሁ መሆናችሁን፣ በጣም ለማህበረሰብ አሳቢ መሆናችሁን፣ ሁሉንም ብሔርተኞች በእኩል ዓይን እንደምታዩ የሚያስረዳ ማስታወቂያ ወይም ደግሞ በፖስታ አሽጋችሁ በውስጥ ላኩልኝ። ሞዴሬተሮች ይፈልጋሉ። አራት ሞዴሬተሮች ይፈልጋሉ። እሺ ሁለት ሰዎች ገብተዋል። ማህሌት ረጋሳ ከሴቶች አለች። እሺ አርበኛው ጤና ይስጥልኝ። ወይ ቴዳ የገባችሁ ሰዎች የተሰማችሁን በነፃነት የመናገር መብታችሁ የተጠበቀ ነው። የልጁ ድርጊት ትክክል ነው የማለት መብታችሁ የተጠበቀ ነው። የልጁ ድርጊት ተገቢ አይደለም የማለት መብታችሁ የተጠበቀ ነው። እኔ የግሌን አስተያየት ነው ያስቀመጥኩት። ቴዲ እንዲህ ተናግሯል፣ በቴዲ እንዲህ ብንናገር እንዲህ ሊሰማው ይችላል ብላችሁ እንዳትፈሩ። በነፃነት ነው ሀሳባችሁ የምትሰጡት። በተረፈ ለጨዋነታችሁ ለቃላችሁ የምትጠነቀቁ ሰዎች እንደሆናችሁ መገመት እችላለሁ። ከአንተ ልጅም አራት ደቂቃ አለ። ከሰሞኑ በተፈጠረው ኢትዮጵያ አየር መንገድ ውስጥ በተፈጠረው ክስተት ምንድን ነው ያንተ እይታ አርበኛው? እሺ አመሰግናለሁ ቴዳ። አየር መንገዳችን አንድ ብሔርን የሚወክል አይደለም፣ ኢትዮጵያን የሚወክል ነው እና ትንሽ አንዳንድ ጊዜ ዝና ሲመጡና ገንዘብ ያለ ልፋት ስናገኝ የምናደርጋቸውን ነገሮች በበሰለ ሁኔታ መምራት ያስፈልጋል። ጆን ያን ያክል የፖለቲካም ሆነ አጀንዳ እውቀቱም ያለው አይመስለኝም። ግን እንደ እኔ የሞኝ ስራ ወይም ደግሞ ያለመብሰል ድርጊት ነው ያደረገው ብዬ ነው የማምነው። ምክንያቱም አየር መንገዳችን ትልቁ ግዙፉ አየር መንገዳችን ነው። አንድ ብርቅዬ አንተም በመግቢያህ ተናግረኋን ትልቅ አየር መንገድ ነው ያለው። ስለዚህ ቅሬታውን ቅድም እንደተናገርከው ሌላ ሶሻል ሚዲያ ላይ ለጥፎ ማውራት ወይም ደግሞ ኮምፕሌን ማቅረብ ይችል ነበረ። ላይቭ ላይ ግን ማስተላለፉ 27,000 ህዝብ እያየው ያን ነገር ማድረጉ እኔ በጣም ስህተተኛ ነው ብዬ ነው የማምነው። ምክንያቱም የሀገርን ገጽታ ነው የሚያጠፋው። በዙሪያችን ቅድም እንደተናገርከው ታሪካዊ ጥላቶቻችን
ቁጭ ብለው እኛን የሚከታተሉ ከቀን ከሌት የሚከታተሉን አሉ፣ የእኛን ውድቀት የሚፈልጉ ማለት ነው። አሁን እያየን ያለ ነው። አየር መንገዳችን እንደ ሀገር ነው የምናየው። ስለዚህ እኔ እንደውም ሀገር ተደፈረች ብዬ ነው የማስበው። ስለዚህ አንዳንድ ጊዜ የሚሰጠንን ዝና በጥሞና አይተን ዝናችንን አስቀጥለን ብንሄድ መልካም ነው። ብዙ ተከታዮች አሉት። 2 ሚሊዮን ማለት ቀላል አይደለም በአንድ ሰው ማለት ነው። ስለዚህ ጆን ያደረገው ነገር ስህተት ነው፣ ግን ይሄ በሽብርተኝነት ተጠርጥሮ መቅረቡ ደግሞ ለእኔ አግባብ ነው ብዬ አላስብም። ምክንያቱም ባክግራውንዱን ከዚህ ቀደም ስናየው ልጁን ባለው አቅም ባለው ነገር ሰዎች ሲጎዱ ሲራቡ ሲጠሙ ባለው ነገር ሲረዳ የምናውቀው ልጅ ነው እንጂ እንደዚህ የፖለቲካ አጀንዳ ይዞ መጥቶ ሀገርን የመጉዳት ዓላማ ተልዕኮ ያለው አይመስለኝም። ስለዚህ እንደኔ መጨረሻ ላይ የምናገረው ነገር ምንድን ነው? አስተማሪ የሆነ ነገ ለሌሎችም እሱን ተከትለው በአየር መንገዳችን ላይ ያውም በራሳችን ሰዎች በራሳችን ዜጋ እንደዚህ አይነት ነገር እንዳያደርጉ አስተማሪ የሆነ ነገር ቅጣት ቀጥተው ቢያስተምሩትና ከዚህ ድርጊቱ ድጋሜ እንዳይሳተፍ ለሌሎችም ትልቅ ትምህርት ስለሚሆን፣ አንዳንድ ጊዜ የሞኝ ስራ እንደዚህ በጣም በቃ የወረደ ስራ ስንሰራ ሰውም ይታዘበናል ብለን ማሰባል። ይሄ ልጅ ነገ ጧት ሊወጣ ይችላል፣ ምንም ችግር የለም፣ ምንም አይሆንም፣ ታሰረ እንጂ አልተገደለም። ግን ነገ ይዘ ነው የምንወጣው። የምናስቀጥለው ነገር ምንድን ነው የሚለው ነገር ደግሞ በጥሞና ማሰብ ያስፈልጋል። አመሰግናለሁ ቴዳ። አመሰግናለሁ። በነገራችን ላይ አንዳንዶቻችሁ ይሄ ዜና ቫይራል የወጣው ልጁ 2.5 ሚሊዮን ፎሎወር ስላለው ሳይሆን ልጁ የተቀመጠበት ቦታ ነው ዜናውን ቫይራል ያወጣው። የተቀመጥክበት ቦታ የኢትዮጵያ አየር መንገድ ስለሆነ ነው። ባጃጅ ውስጥ ቢሆን የክርክር ያን ያህል ሰው ላያየው ይችላል። ለምሳሌ አንድ መቶ ፎሎወር ያለው ሰው ዋይት ሀውስ ሄዶ ካሚላ ሃሪስን ገላለሁ ምናምን ብሎ አምባጓሮ ቢፈጥር ስለ ዋይት ሀውስ ሲባል ብቻ ዜናው ቫይራል ይወጣል። ስለዚህ አንዳንዴ ማወቅ ያለባችሁ ያላችሁበት ቦታ ነው ዜናውን ዜና የሚያሰኘው። ኢትዮጵያ አየር መንገድ ስለሆነ ነው፣ እዚህ ፕሌን ውስጥ ስለሆነ ነው። ሀይገር ባስ ውስጥ ቢሆን እንደዛ ያው ነው፣ ሰዋት ይላል። ባጃጅ ውስጥ ቢሆን እንደዚህ ያው ነው፣ ዜና ያው ነው። ቦታው ነው፣ ትልቅ ተቋም ስለሆነ ነው። እንዲህ ያለው የደነገጥ ነው። ኢትዮጵያ እንዲህ ኢትዮጵያ አየር መንገድ ላይ እንዲህ ያለው ሰው ስታ ኢትዮጵያ አየር መንገድ ላይ። ስለዚህ ቦታው ነው ዜናውን ዜና አሰኘው እንጂ እንትን ብላችሁም ልጁም በጣም ተጽዕኖ ፈጣሪ ስለሆነ ምናምን ብላችሁ እንደዚሁ ፕሊስ በጣም ብዙ ደንቆሮችንም እንዳትፈጥሩ ጥንቃቄ መሆን ያስፈልጋል። እስኪ ባጃጅ ውስጥ ጸብ ይፍጠርና 30,000 ሰው ሲያይ ይታያል። ስለዚህ ትልቅ ተቋም ሲባል እንደሆነ ማሰብ አለባችሁ። ኮመንት ላይም እያደመጣችሁ ላላችሁም ሰዎች ነው ይሄን የምለው። አርበኛው ከልብ ነው የማመሰግነው። ሆፕ ፎር ኦል ይሰማል? ይሰማኛል ቴዲዬ፣ ከልብ አመሰግናለሁ እድሉን ስለሰጠኸኝ እና አንተም ስለምታደርገው ደግሞ ለህዝባችን ንቃተ ህሊናን በተለያዩ መልኮች ስለምትፈጥር የእውነት እጅግ አድርጌ አመሰግናሃለሁ፣ አከብረሃለሁ። ትልቅ ስራ እየሰራህ ነው፣ ቀጥልበት ካልኩኝ በኋላ እንግዲህ የተፈጠረውን በብዙ ማለት እየተተነተነ ይገኛል እና በኢትዮጵያ ህዝብ ያው አቪዬሽኑ ትልቅ አየር መንገዱ ትልቅ የሆነ ተቋም እና የኢትዮጵያ ብሌን ወይ ደግሞ አይከን ነው እና ስለዚህ ይህ አየር መንገድ ውስጥ የተፈጸመው ድርጊት እንግዲህ በወንድማችን ወይ ደግሞ ሌሎችም ከሱ ጋር በነበሩ ልጆች የተፈጸመው ድርጊት ተገቢ ነው ብዬ ባላምንም፣ ነገር ግን አንዳንድ ነጥቦችን ላስቀምጥ። እንግዲህ እዛ ጋር በነበረው ግርግር ወይ ደግሞ አንዳንድ አለመግባባቶች ምናልባት አቪዬሽኑ ጋርም ያሉ አንዳንድ በተለይ ከስተመር ሰርቪስ ላይ ያሉ ችግሮችም አሉ ብዬ አምናለሁኝ እና በጊዜው ይሄ ችግር ሲፈጠር እንደው በጊዜው ቢቀጭ ኖሮ ምናልባት ከእነሱ ጋር ያለው ግንኙነት መልካም የሆነ ቢሆን እና ስሙዝሊ ማስኬድ ቢቻል ኖሮ ችግሩ ይሄን ሁሉ አይገንም ብዬ አስባለሁ። የገነነ ሊሆን አይችልም ብዬ አስባለሁ።
ሌላው እንግዲህ ቀጥታ አሁን ከጆን ዳንኤል ጋር በተገናኘ ብዙዎች የሚያውቁት በመልካምነቱ መልካም የሆነ ልጅ ነው። ምንም አይነት ወንጀል ላይ ያልተሳተፈ ልጅ ነው እስከምናውቀው ድረስ። እንዲወጣ ያለ ወንጀል የሰራው ምንም አይነት ወንጀል የለም እና ስለዚህ ይሄ ልጅ እንግዲህ አሁን አቪዬሽኑ ኢንተርናሽናል የሆነም ህጎችም አሉት የራሱም አገር ውስጥም የሚዳኝበት ህግ አለው እና አሁን እንግዲህ ዞሮ ዞሮ ገብቷል። ጥያቄ ላይ ነው ያለው፣ እየተጠየቀ ነው፣ ለፍርድ ይቀርባል። ነገር አሁን እኛ እዚህ ጋር አዌርነስ መፍጠር አለብን ብዬ ማስበው ቅድም እንዳልከው አስተማሪ የሆኑ ቅጣቶች ቢኖሩ ብዬ በቀደምም አንዳንድ ቦታ ላይ ስተነትን ነበር እና እንዲያውም በጣም ትልቅ አጋጣሚ ነው ብዬ ነው ማስበው። በዓለም አቀፍ ደረጃ ላይቭ ስትሪሙ መታየቱም ከአሁን በኋላ ላለው ነገርም ደግሞ ገጽታውን ይቀይረዋል ብዬ አስባለሁ እና እንደው ለሱ እኔ ቅጣት ትልቅ ቅጣት ብዬ ማስበው እንደው እንደ ቅጣት ሳይሆን እሱ አሁን ከአየር መንገዱ ጋር ያለውን ነገር አየር መንገዱም ቲክቶከሮች ላይ በደንብ በተለይ ሚዲያ ላይ ከሚሰሩ ጋር በደንብ ኢንፍሉዌንስ አድርጎ ቢሰራ ብዬ አስባለሁ እና ምክንያቱም አየር መንገዱ እንደምታውቁት ምንም አይነት ማስታወቂያ የለው፣ የሚረባ ማስታወቂያ እንኳን የለው። ያው ብራንዱን በደንብ ስለሰራ በደንብ የተሰራ ነው፣ በጣም በጥሩ ደረጃ የተሰራ አየር መንገድ ነው እና ከዚህ በኋላ እንደው ሁላችንም የአየር መንገዱንም አርማ በማድረግ ፕሮሞት ብናደርግ። አሁን ደግሞ በጣም የሚገርማችሁ ነገር በቅርብ ጊዜ ውድድርም አለ እና ቮት በማድረግ ይህንን አጋጣሚ ተጠቅመን ለአገራችን ትልቅ ገጽታ ግንባታ መስራት አለብን ብዬ አስባለሁ። ሌላው ጆን ዳንኤል ምናልባት እንደ ማስተማሪያ ከዚህ በኋላ እዛው አየር መንገድ ውስጥ የተለያዩ ስራዎችን ቢሰራ ከአየር መንገዱ ጋር በመሆን ፕሮሞት ቢያደርግ፣ ይቅርታ ቢጠይቅ፣ አብሮ መማማርን ቢፈጥር ብዬ አስባለሁ። ቀጣይ ለሚመጡ ትውልዶችም ጭምር አየር መንገዱ ትምህርትን በትምህርት ቤት ደረጃም ሊሆን ይችላል፣ በተቋማት ደረጃም ሊሆን ይችላል የአቪዬሽን ህጎችን ብናውቃቸው ብዬ አስባለሁ እና ምናልባት የልምድ ማነስ ነው የልምድ ጉድለት ነው ብዬ ነው የማስበው እና ከዛ አንግል ነው የምንረዳው እኔ እንጂ ይሄ እንትኑን በወንጀሉን ኢቫሉዌት የማድረግ አቅሙ ሁላችንም ይኖረናል። ግን አሁን ምንድን ነው የሚበጀው? ለሀገር ምንድን ነው የሚጠቅመው? ለዚህ ልጅስ ደግሞ ምንድን ነው የሚበጀው? ከዚህ በኋላ ላለው ትውልድስ ምንድን ነው ማስተማር ያለብን የሚለው ላይ በደንብ መስራት አለብን ብዬ አስባለሁ። አቪዬሽኑን አሁንም ትልቅ የማድረግ ህልም ይኖረን ሁላችንም በተለያዩ ጉዳዮች ውስጥ ባንከተውና አሁን ልጁ ከገባበት አዘቅት ውስጥ ወጥቶ እንግዲህ ተጠያቂነት በየትኛውም አንግል አለ። ምናልባት ጨርሻለሁ፣ ጥያቄ ካለ መልስ እናወጣለሁ። አራት አራት ደቂቃ ነው ለሁላችሁም የምሰጠው፣ ሁሉም እየገባ ሀሳቡን እንዲሰጥ። ሀሳብን ስለሰጠ በጨዋ ቋንቋ ከልብ አመሰግናለሁ። ሆፕ ፎር ኦል ተናስትልኝ። ማህሌት ረጋሳ ይሰማል? ማህሌት አራት ደቂቃ ነው። ምንድን ነው ያንቺ ሳሳብ? አመሰግናለሁ ድሉን ስለሰጠኸኝ። እኔ ያለኝ ሀሳብ ምንድን ነው፣ ያው አየር መንገዳችን በአፍሪካ ግንባር ቀደም በዓለም ደግሞ ታዋቂ ጥራት ያለው ተመራጭ እንደሆነ ሁላችን የምናውቀው ነው። ሲቀጥል እዚህ ጋር ልጁ ጥፋቱ ምንድን ነው? ግዴታውን ሳያውቅ መብቱን መጠየቁ ነው፣ አንደኛ ጥፋት ማለት ነው። አሁን ሁለተኛ ደግሞ ምንድን ነው፣ እዚህ ጋር ታዋቂነትና እውቀት በጣም ነው የሚለያየው። እሱ ታዋቂ ነው እንጂ እውቀት እንደሌለው ነው እዚህ ጋር ያሳየው። ምንድን ነው እዛ ጋ አንድ ትልቅ ችግር የፈጠረው ቦታው ቪዲዮ የሚከፈትበት ነው ወይ? እነሱ አትቅረጸ እኔ እያየው ነበረ ቪዲዮ ማለት ነው፣ ቀጥታ ስርጭት ማለት ምንድን ነው። ይሄ ቀጥታ ስርጭት እያስተላለፈ ነው እንጂ ወይ ቪዲዮ ወይ ፎቶ እያነሳ አይደለም። በዓለም እንዲደርስ እያደረገ ስለነበረ እሱ ራሱ ያስቀጠዋል። ይሄ ምንድን ነው ከእውቀት ማነስ። ሲጀመር ደግሞ እዚህ ጋ ለዓለም ማስተላለፍ እንደሌለበት ማወቅ ባይችል እንኳን ከስር የሀያ ሰው ምናምን ሰው ነበረ እሱን እያበረታቱ የነበሩት። እሱም አንድ የእኛም ጥፋት ነው፣ የእሱ ተከታዮች ማለት ነው። ሲቀጥል ደግሞ እዚህ ጋር ከዚህ በፊት ልጁ ሁላችንም እንደምናውቀው አጠፋ የሚባለው ስለ ዘር ስለ ሃይማኖት ምናምን የሚያወራው ነገር የለም እኔ እስከማውቀው ማለት ነው ጆን ዳንኤል። እና የኢትዮጵያ አየር መንገድ ይሄንን ከዚህ በፊት ያለውን የእሱ ምን ሰራ እንዴት አደረገ የሚለውን ነገር አይቶ ቅጣቱን ቢያቀለለት ነው ምለው። እና ጥፋት አለበት አጥፍቷል። እዚህ ጋር ቀጥታ ስርጭት ለዓለም ማስተላለፍ የለበትም በጭራሽ። ሲጀመር ደግሞ እየጠየቀ ነበር ለምንድን ነው ማይሄደው ሲል፣ የማይሄድበት ምክንያት የአየር ችግር አለ። ያ ደግሞ እየተነገረው ነው። በአምስት ደቂቃ ልዩነት ራሱ የአየር ልዩነት ሊኖር ይችላል።
በአንድ የሚሄድ ነገር አይደለም። ያው እንደምናውቀው የአየር ችግር ካለ ሄድም ያው ቲክቶክ ነው በታፍታብ የሚሄደው እንጂ ፕሌን በታፍታብ እንደማይሄድ ሁላችንም እናውቃለን። እሱም አንድ የአውቀት ችግር ነው እና የወጣትነት ፌመስ መሆን ደግሞ ስማርት መሆን አይደለም። ይሄን ሌሎቻችንም ተምረንበታል እና ቅጣቱን ቢያቀለለት ሌሎች ደግሞ ብዙ ቦታ እያየው ነው ውስጣቸው ያለውን ቁስል ያላቸውን ችግር በዚህ ልጅ ላይ ተንተርሰው የራሳቸውን ፖለቲካ ሊያራምዱ ይፈልጋሉ። እናንተ የራሳችሁን ቤት ካፍታችሁ ስለ ፖለቲካ ማውራት ከፈለጋችሁ አውሩ እንጂ በልጁ ላይ ተረማምዳችሁ ስለ ፖለቲካ አታውሩ። ብዙ ቦታ እያየው ነው። ስለ ዘር ስለ ሃይማኖት ብዙ ቦታ ይወራል። ልጁ አያገባም። ስለዚህ እሱ ምንድነው አጠፋ ጥፋቱ ታይቶ ይቀጣል። በቃ በፖለቲካ አታያይዙት አባታችሁ የፖለቲካ ሰዎች። እኔ ይሄን ነው ድምጼ ማሰማ። አመሰግናለሁ ድምጼ ስለሰጠኝ። ቴንክ ዩ ማለት እኔ እንደውም ስሰማ ይሄ ህዝብ ተንኮለኛ አይደል? በቃ ከችግራቸው ፕሌኑ አልነሳ ብሏል ሲሉት ወርደን እንገፋለን ብሏል ሁሉ ብሏል እንገፋለን ወይቴ እሺ ደጉ ደስ አለኝ። እሺ ምን ትላለህ? አመሰግናለሁ ቴዲ። ይሰማል ይሰማል ይሰማል። አመሰግናለሁ። እኔ በሰዓቱ ከጅምር ጀምሮ ላይቭ ስትሪሙን ተከታትያለሁ። እንደውም ማህበራዊ ሚዲያ ላይ ፌስቡክ ላይ የጆን ዳንኤል ላይቭ ስርጭቱን ሊንኩን ኮፒ አድርጌ ከሁለት ሚሊዮን በላይ ተከታይ ያለውን የኢትዮጵያን ኤርላይንስ የፌስቡክ ገጽ መንሽን አድርጌ እባካችሁ ሀገር እየተዋረደች ስለሆነ ኢትዮጵያ ችግር ውስጥ ወድቃለች፣ ይሄ ነገር ብዙ ነገር እያበላሸ ስለሆነ የሚመለከተው አካል በአስቸኳይ ኔትወርኩንም ቢሆን ኢንተራፕት አድርጎ በኃይልም ቢሆን ስልኩን ተቀብሎ ድርጊቱን እንዲያስቆም ጽፌ ያለው ፌስቡክ ላይ። ግን በአስር ደቂቃ ውስጥ ስልኬ ተደውሎ አንሳ የሚል ነገር ከጓደኞቼ ከወዳጆቼ ሰማውና አነሳው። ስለዚህ በሰዓቱ ምንድነው የተፈጠረው ምንድነው የሆነው እናት አሁን ሶስት አራት ቀን ሲያነጋግረን ለቆየው ነገር እኔ አንተን አመሰግናለሁ። ለሚገባውም ለማይገባውም በደንብ አድርገህ አስረድተሃል፣ ነግረሃል። አሁን እኔ የነገርከው ነገር የሆነው እሱ ነው። ኢትዮጵያ ውስጥ በተለይ በቲክቶክ ማህበረሰብ ውስጥ በፊልተር የተሸፈነ ድንቁርና በሰዓቱ በዛን ቀን ተገልጧል። ከዚህ ኢትዮጵያ ውስጥ ያለ በተለይ ቲክቶክ ላይ ከውጭም ከሀገር ውስጥም ያለ ማህበራዊ ሚዲያ ተጠቃሚ መማሪያም እንዲሆን ልጁ መስዋዕት ሆኗል። እኔ ጥሎብኝ ልጁን ብዙ ነው ማለት ፖለቲካል አፊሌሽን የለውም። ከዛ ውጭ በጣም ነው የሚጠላው። አንድም ቀን እውቀት ያለው ነገር አላየውበትም። ከዛ ውጭ አንተን ጨምሮ በነገራችን ላይ በቃ አሁን እየሰጋው የመጣሁት እኔ መጨረሻ ለአንተ የማስተላልፈው መልእክት ምንድን ነው? እባክህን ቴዲ አንተን በእንደዚህ አይነት ነገር አናጠም። ግን እውቀት ከሌሉ ሰዎች ጋር በተለይ ሴቶች ጋር ጌም አትጫወት፣ አደራ፣ ይጥላሉ። መጨረሻ ላይ የሚለው ይህንን ነው። ለጆን ዳንኤል ፖለቲካል አፍሌሽን የለውም። ብሔርተኛ አይደለም፣ ሃይማኖተኛ ጽንፍ የያዘ ልጅ አይደለም። ቀለል ባለ መንገድ እንዲያዩ ኢትዮጵያን ኤርላይንስ ቅድም አንተ እንደነገርከው ነው። በየቦታው ጦርነት አለ፣ ችግር አለ። ከዛ የተነሳ ኢትዮጵያውያን በተለይ ዶሜስቲክ ፍላይት በጣም ቢዚ ነው እና ጥብሳቸውን ይቀንሱ። 1000 ምናምን ብር ነው አንድ ጥብስ። ኢትዮጵያዊ ሩብ ሌትር ውሃ ልጠጣ ብል ውድ ነው። ቡና ልጠጣ ብል ውድ ነው። ምሳ ልብላ ብል 1100 ምናምን ብር ነው ጥብስ፣ አንድ ጥብስ። ከዚህ ጀምሮ ከትልቁ ሳይሆን ከዚህ ጀምሮ ኢትዮጵያን ኤርላይንስ ራሱን ሪፎርም እንዲያደርግ ለእነሱም እንደሚቹ አጋጣሚ እንየው። አንተ ራስን ጠብቅ እንዳናጣ። አመሰግናለሁ ቴዲ። እሺ፣ ከልብ አመሰግናለሁ። ለገሰ ሽፈራው ሽፈራው ይሰማል? እሺ፣ ሽፈራው እስኪመጣ ወደ ጆሲ እንሄዳለን። ጆሲ አራት ደቂቃ አንተ ተጠቅም። ቴንክ ዩ ቴዲዬ፣ ድጋሜ እድሉን ስለሰጠኝ አመሰግናለሁ።